የኢትዮ ጅቡቲ የባቡር መስመር አካል የሆነው የሰበታ ደወሌ ባቡር መስመር ዝርጋታ 55% መጠናቀቁ ተገለጸ። የባቡር መስመር ዝርጋታው ምጣኔ ሀብት እድገት በመደገፍና የወጪ ንግዱን በማቀላጠፍ ረገድ ከፍተኛ ሚና እንደሚኖረው የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ ተናግረዋል። ለዚያ ዘገባ አበበ ባዩ። ከኢትዮጵያ ጅቡቲ እየተገነባ የሚገኘው የባቡር መስመር ዝርጋታ አካል ነው። 656 ኪሎ ሜትር ርዝመት ያለው የሰበታ ደወሌ የባቡር መስመር በሁለት ምዕራፎች እየተከናወነ የሚገኘው የዚህ ባቡር መስመር ዝርጋታ 55% መጠናቀቁ ነው በስድስተኛው የኢትዮ ጅቡቲ ሚኒስትሮች የጋራ ኮሚሽን ስብሰባ ላይ የተገለጸው። አሁን የስነ ምድር ስራዎች በአብዛኛው ተጠናቋል። የኤሌክትሪክ ምሰሶዎችን የማቆም የባቡር ሀዲድ የማንጠፍ ስራም እየተከናወነ ይገኛል። በጅቡቲ በኩል ያለው ግንባታ ደግሞ 50% መጠናቀቁ ተነግሯል። የትራንስፖርት ሚኒስትሩ አቶ ወርቅነህ ገበየሁ እንደሚሉት በፍጥነት እንዲጠናቀቅ ርብርብ እየተደረገለት የሚገኘው የባቡር መስመር ዝርጋታው ምጣኔ ሀብታዊ ፋይዳ የጎላ ነው። ዋናው ባጋችን የትራንስፖርት ኮስት ነው እንደ ችግር የሚታይ። ስለዚህ የባቡር ስራው በሚጠናቀቅበት ጊዜ ይህን የትራንስፖርት ኮስት በከፍተኛ ሁኔታ ይቀንሰዋል። ትልቅ ለውጥ ነው። በሀገራችን ትራንስፖርት ኮስት ላይ የሚያመጣው ኮስት ለውጥ በጣም ከፍተኛ ነው። በሀገራችን ኢኮኖሚ ላይ የሚያመጣው ለውጥ በጣም ከፍተኛ ነው። ኢንቨስተሮች በከፍተኛ ሁኔታ ወደዚህ ሀገር እንዲገቡ ያደርጋል። የትራንስፖርት ኮስቱን ቀንሶ ተወዳዳሪ ገበያ እንዲፈጠር ያደርጋል። ኢንቨስተሮች በቀላሉ ወደ ፖርት እቃቸውን በቀላሉ እና በአነስተኛ ዋጋ እንዲያጓጉዙ ያግዛል። የኢትዮጵያ የምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ኢንጂነር ጌታቸው በትሩ እንዳሉት ግንባታው በተቀመጠለት ጊዜ ለማጠናቀቅ እንዲቻልና የጥራት ደረጃውን በጠበቀ መልኩ እንዲከናወን የተደረገ ነው። በተለይም አሁን በአዲስ አበባ ከተካሄደው ስድስተኛው የኢትዮ ጅቡቲ ሚኒስትሮች የጋራ ኮሚሽን ጉባኤ በፊት የነበረውና በጅቡቲ በተካሄደው አምስተኛው የጋራ ኮሚሽን ስብሰባ ለግንባታው ሂደት መሻሻል አስተዋጽኦ አበርክቷል ብሏል። የጅቡቲ ትራንስፖርት ሚኒስትር ሙሳ አህመድ በበኩላቸው ግንባታው በተያዘለት ጊዜ ገደብ መሰረት እየተካሄደ መሆኑን ጠቁመው ሁለቱ ሀገራት ፕሮጀክቱን በሚፈለገው ጊዜና ጥራት ለማጠናቀቅ ይሰራሉም ብለዋል። ኢትዮጵያ በዘርፍ ጥሩ አቅም አላት። ስራው በተቀመጠለት አግባብ እየተካሄደ ነው። እርስ በርስ እየተጋገዝ ነው። ፕሮጀክቱን በተቀመጠለት የጊዜ ማዕቀፍ ለማገባደድ በሁለቱም ሀገራት በኩል የሚያሰጋ የአቅምም ሆነ የማስፈጸም ስጋት የለም። ከሰበታ ሜሱ ያለው የ317 ኪሎ ሜትር ግንባታ በቻይናው ሲአርኢሲ የሚገነባ ሲሆን ከሜሶ ደወሌ የሚዘልቀው የ399 ኪሎ ሜትር መስመር ደግሞ በቻይናው ሲሲኢሲ ተቋራጭነት ነው እየተገነባ ያለው። ኢዜአ እንደዘገበው የኢትዮ ጅቡቲ የባቡር መስመር ከዳካር ጅቡቲ የሚዘልቀው የአፍሪካ የባቡር ትስስር መረብ አካል ነው።